በስልካችን ብቻ የሰራነው አፕሊኬሽን ይሄን ይመስላል። ይሁት እንደምታዩት ነው። እንደዚህ አይነት አፕሊኬሽን እንዴት አድርገን በቀላሉ ስኬቸርን ተጠቅመን እንደምንሰራ እናያለን። ይሄው እንደምታዩት ነው። ይሄን አፕሊኬሽን አፕ ስቶር ላይ ለቀን ገንዘብ ማግኘት እንችላለን ማለት ነው። ስኬቸርን ብቻ በመጠቀም ይሄው እንደምታዩት የሚገርም አይከን ነው እና እንደዚህ አይነት አፕሊኬሽን እንዴት እንደምንሰራ እናያለን። ወደ ስኬቸራችን ሄድና እንደ ሁል ጊዜው ክሬት እናደርጋለን። ኔም እንሰጠዋለን። እዚህ ጋር ኔሙን ፍላሽ ላይት ብየዋለሁ። እንዲሁም ከጋላሪያችን አይከን እናመጣለን። እቺን ክሊክ አድርገን እዚህ ጋር ታፕ ቱ ቼንጅ አይከን ምጥሏን ነክተን ከዛ ሰሌክት አድርገን ቾይዝ እናደርግለታለን። ቹት እና አይከኗን የመመርጣት ሰሌክት አድርጌለታለሁ። እዚህ ጋር ፓኬጅ ኔሙንም እንደ ፕሮጀክት ኔሞቹን እዚህ ጋር ቼንጅ ማድረግ ትችላላችሁ። ዛኔ ቪዲዮ እንዳይረዝም ቀጥታ ወደ ቪዲዮ ሄዳለሁ። በመቀጠል እዚህ ጋር ሊነር ሆሪዞንታል እንወስዳለን። ሊነር ሆሪዞንታሉን ሄይቱን 50 እናደርገዋለን። 50 አረኩት። እንዲሁም ኢሜጅ ቪው ያስፈልገናል። ኢሜጅ ቪው እናስገባለን። ቴክስት ቪውም እናስገባለን። በመቀጠል ቴክስት ቪውን ትንሽ ሳይዙን እናስተካክለዋለን። ቴክስት ቪውን ወደ 30 አረኩት። እንዲሁም 30 እንዲሁም ይሄን ላስተካክል። ይሄንን ፍላሽ ቴክስት ሳይዟን ትንሽ ቀነስ እናድርጋት 30 እሺ። ሊነሩን ትንሽ ፓዲንጉን እናስተካክለው። እስቲ ወደ 0 እናድርገው። ያው እንደምታዩት ነው። ፓዲንጉን ስናስተካክል ፍላሽ እንትኑ ተስተካክሏል። ቴክስት ቪው እንዲሁም ኢሜጁን ስኬል ታይፑን እናስተካክል። በመቀጠል እዚህ ጋር ኢሜጅ መግባት ስላለበት እዚህ ጋር ያለችውን 3 ነጠብጣብ በመንካት እዛ ኢሜጅ የሚለው ላይ እንሄዳለን። በመቀጠል የፕላስ አይኮኗን ነክተን ከጋላሪያችን ኢሜጅ ኢምፖርት እናደርጋለን ማለት ነው። ኢሜጅ ኢምፖርት አደረግን። በመቀጠል የኢሜጅ አይኮኗን ነክተን እዚህ ጋር ኢሜጅ ሰሌክት እናደርጋለን። እቺን ትንሽ ሄይቱን እና ዊድዙን እናስተካክለዋለን። ይሄው እንደምታዩት አስተካክለናል። በመቀጠል የሊነሩን ባክግራውንድ ከለሩን እናስተካክለው። ትንሽ ብላክ አረኩን። እንዲሁም አሁን በመቀጠል ደግሞ ሊነር ሆሪዞንታል እናስገባለን። ሊነር ሆሪዞንታሉን ዊድዙን ማች ፓረንት እናደርጋለን። በመቀጠል እንደ ቅድሙ 3 ነጠብጣብ ላይ እንሄድና ኢሜጅ ቪው ኢሜጅ ያስፈልገናል። 2 የባትሪ ኢሜጆች ያስፈልጉናል። እነሱን እናስገባለን ማለት ነው። እዚህ ጋር ያው በመቀጠል ሌላም ሰሌክት አድርገን ከጋላሪያችን እናመጣለን። ሁለተኛው ደግሞ ኦፍ የሆነውን ነው። እሺ ሴፍ እንለዋለን። በመቀጠል ይሄ ሴፍ ካልን በኋላ እዚህ ጋር ሊነር ቱል ነክተን ባክግራውንዱን ነው እናስተካክለው። ባክግራውንዱን ፍላሽ ኦፍ እናደርጋለን ማለት ነው ባክግራውንዱን። ከዛ በመቀጠል ወደ እዚህ ጋር ቴክስቷ ብላክ ስለነበረ ይጠፍታለች። እዚህ ጋር ቴክስት ስታይሉን ቦልድ ካደረግን በኋላ እንዲሁም ቴክስት ከለሩን ዋይት እናደርጋለን ማለት ነው። አሁን አሪፍ ነው። በመቀጠል ኤቨንት ላይ እንሄድና ኦን ክሬት ላይ ከሄድን ኦፕሬተር ላይ እንሄድና አርሶርስ ዳይሬክትሪ ላይ እንሄዳለን። አርሶርስ ዳይሬክትሪ ላይ እንሄድና እዚህ ጋር ኮድ እናስገባለን። ኮዱን ቴሌግራም ላይ እና ኮድ አለ። እነዚህን ኮዶች እነዚህ አሁን አርሶርስ ዳይሬክትሪ ላይ የምጠቀማቸውን ኮዶች ማግኘት ከፈለጋችሁ ቴሌግራም ላይ በመሄድ ፍላሽ ላይት አይከን ኮድ ብላችሁ እንደዛ አጥታችሁ ሼር ሰርች ብታደርጉ ቴሌግራም ላይ ምን ጊዜ የምታችሁ ታገኙታላችሁ። እነዚህ ሶስቱን ነው የምንጠቀመው። እሺ ወደ ስኬቸር እንሄዳለን። ከዛ የመጀመሪያው ኮድ ፍላሽ ላይት አስገብተናል። በመቀጠል ሞር ብሎክ የሚለው ላይ እዚህ ጋር ሞር ብሎክ ላይ ሄደን ከዛ የፕላስ እዚህ ጋር ያለችውን ፕላስ ምልክት ነክተን ከዛ አድ እናደርጋለን ብሎክ። እሺ ፍላሽ ከሆነ አድ እናደርጋለን።
በመቀጠል ሌላም አድ ድጋሚ እናደርጋለን ፍላሽ ኦፍ ፍላሽ ኦን እና ፍላሽ ኦፍ አድ አድርገናል። በመቀጠል ፍላሽ ኦን ላይ ገብተን ኦፕሬተር አርሶርስ ዳይሬክትሊ እንወስድና እዛ ይሄን ኮድ እናስገባለን ማለት ነው። ፍላሽ ኦን ከዛ በመቀጠል ደግሞ ፍላሽ ኦፍ ላይ ሄደን ኦፕሬተር አርሶርስ ዳይሬክትሊ ምትለው አንድ ድራግ አድርገን ድሮፕ አድርገን በመቀጠል እሱ ላይም ይሄንን እናስገባለን ማለት ነው። እሺ በዚህ በኩል ጨርሰናል። አሁን ደግሞ ቪው ላይ እንሄዳለን። በመቀጠል እዚህ ጋር ቪው ላይ እንሄድና እዚህ ጋር የፕላስ ምልክቷን ነክተን እዚህ ጋር ያለችዋን አድ እናደርጋለን። ሊነር ቱን ኦን ክሊክ እዚህ ጋር ኦን ክሊክ ሊነር ቱ የሚለውን አለ እሱን አድ እናደርጋለን ማለት ነው። ይሄኛው የሰራን ይሄኛው ባዶ ኤሪያ ሊነር ቱ ስለሆነ ነው እዚህ ጋር አድ ያደረግነው ሊነር ቱን። በመቀጠል ወደ ውስጥ እንገባና ከዚህ ጋር ነው በደንብ የምንሰራው ማለት ነው። ቫሪያብል አድ እናደርጋለን። እዚህ ጋር አድ ቫሪያብል የሚለውን አድ እናደርጋለን። አድ የምናደርገው ደግሞ ቡሌን የሚለውን ነው። ክሊክ እናደርጋለን። በመቀጠል እዚህ ላይ ፍላሽ ብለን አድ እናደርጋለን። እሺ በመቀጠል ድጋሚ ሌላም ቡሌን ሌላም ደግሞ አድ እናደርጋለን። ከዛ ይሄው እንደምታዩት አድ አድርገናል። ሁለት ፍላሽ ላይት ስታተስ ብለን ከጻፍን በኋላ በመቀጠል ኮንትሮል ላይ እንሄድና ኢፍ ዜን ኤልስ የሚለውን ሁለት ብሎክ እንወስዳለን። አንድ ላይ እንደዚህ እናያይዛቸዋለን። በመቀጠል ቪው ላይ እንሄዳለን። ቪው ላይ ሄደን ሴት ባክግራውንድ ሪሶርስ የሚል ሁለት ያስፈልገናል። ሁለት እናስገባለን ማለት ነው። እሺ ሞር ብሎክ ላይ ሄደን የሰራነውን ኦን እና ኦፍን እናስገባለን ማለት ነው። እሺ በመቀጠል ሰሌክት አድርገን ሊነር ቱን ሰሌክት ሊነር ቱ እሺ ሊነር ኦን አይደለ ኦን ፍላሽ ኦንን ሰሌክት እናደርጋለን። ፍላሽ ኦፍ እዚህ ጋር ሰሌክት የምናደርገው ቼንጅ ሲያደርግ ነው ስንነካው ቼንጅ የሚያደርግልን ነው። እዛ ይሄን እዚህ ጋር ቫሪያብል እንሄድና ፍላሽ የምትለዋን የመጀመሪያውን ቴክስት ኢፍ ዜን ላይ እናስገባለን። በመቀጠል ሁለተኛውን እዚህ ጋር እናስገባለን ማለት ነው። እዛ ይሄንን አንድ ላይ እናያይዛለን። በመቀጠል ይሄንን ሴቭ ብለን ከወጣን በኋላ ኮምፖነንት ላይ እንሄድና ካሜራ የሚባለውን ኮምፖነንት አድ እናደርጋለን ማለት ነው። ካሜራ አድ ካደረግን በኋላ ከዛ በመቀጠል 3 ነጠብጣብ ላይ ሄደን ላይብራሪ የሚለው ላይ ሄደን አፕ ኮምፓት ዲዛይንን ኦን እናደርጋለን። እሺ አሁን ጨርሰናል። ረን አድርገን የሰራነውን አፕሊኬሽን ቼክ እናደርጋለን ማለት ነው። ይሄን የዩቲዩብ ቻናል ላይክ ሰብስክራይብ በማድረግ ሰፖርት እንድታደርጉኝ እላለሁ። ይሄን ቪዲዮ ከወደዳችሁት ላይክ እያደረጋችሁ እንዲሁም ይጠቅማል ብላችሁ ካሰባችሁ ሼር በማድረግ እንድታጋሩ እላለሁ። እንዲሁም በኮሜንት ሀሳብ አስተያየታችሁን እየገለጻችሁ እንዲሁም እንዲሰራ የምትፈልጉት ቪዲዮ ካለ በዛው ግለጹልኝ። ኢንስቶል እንለዋለን። ኦፕን እንለዋለን ማለት ነው። ይሄው ፐርሚሽን ይጠይቀናል። ፐርሚሽኑን እንፈቅድለታለን አለው እንለዋለን። አሁን ፐርሚሽን እንፈቅዳለን። ይሄውና የሰራነው አፕሊኬሽን እንግዲህ ይህን ይመስላል። ያው እንደምታዩት ነው ኢንተርፌሱ። እንግዲህ እስቲ አሁን ክሊክ ስናደርግ መብራት አለበት። እስቲ አይሰራም። ምንድነው ሮንጉ? እስቲ ወደ ኋላ እንመለስ። እሺ እዚህ ጋር እስቲ ቦታ ቼንጅ እናድርገው። እዚህ ጋር ቦታውን አቀያይረና ነው። እሺ ቦታውን መልሰን ቼክ እናደርጋለን ማለት ነው። ያው እንግዲህ በደንብ ይሄን ቪዲዮ እየተከታተላችሁ እንደዚህ አይነት ስህተት እንዳይኖር እስቲ አሁን ይሄው እንደምታዩት ሰርቷል። ያኛውን ብቻ ቦታውን ነው ያቀያየር ነውና ይሄው አሁን ሰርቷል።
ያው እንደምታዩት ነው ክሊክ ስናደርግ ሰርቷል። እንዲሁም እዚህ ጋር ያለውን ደግሞ መቀየር እንችላለን። እዚህ ጋር ያለችዋን እቺኛዋን ፍላሽ ላይት እቺን የባክ ምልክት ያለትን ማጥፋት እንችላለን። እሱን አጥፍተን ምናምን እንደ ማድረግ እንችላለን ማለት ነው። ይሄው እንደምታዩት ግን ብቻ አፕሊኬሽን ሰርቷል እና እንደዚህ አይነት አፕሊኬሽን ሰርተን አፕ ስቶር ላይ መልቀቅ እንችላለን። ከዛም ገንዘብ ማግኘት እንችላለን ማለት ነው። የዛሬው ቪዲዮአችን ይሄ ነበር። እንደወደዳችሁት አልጠራጠርም።